አንዳንድ መንገዶች ወይ ደግሞ አንዳንድ ቀኖች አንዳንድ ሁኔታዎች እግዚአብሔርን አታይኝም ወይ የሚያስብሉ ጊዜዎች አሉ። አትመለከተኝም ወይ የማልፈበት ነገር ኢዮብ እንዳለ ማለት ነው። እንደውም አንድ ጊዜ ኢዮብ ቃል በቃል እግዚአብሔርን ያለው ነገር ምንድነው? ከኔ ውጪ ሰው አጣቀ ለብረ መታሰቃይ እና አንዳንድ መንገዶች ያስጠይቃሉ። ማለት ለምን ለብረ በህይወቴ የሚሆነው? ለምን ነው በህይወቴ ይሄ መጣው? ለብረ ይጨለመብኝ? ለምንድነው ስሞክር ፌል የሚያደርገው? ለምንድነው ያቃተኝ? ለብረ መውጣት አልቻልኩት? እንደዚህ በህይወታችሁ ሆናችሁ አታውቁም? እለፋለሁ፣ አገለግላለሁ፣ እሰራለሁ፣ የሆነ ነገር አደርጋለሁ፣ ለምንድነው የማይከናወንልኝ? ለምንድነው ህይወቴ ፈቅም አይለው? አንዳንድ መንገዶች እንደዚህ አይነት ጥያቄ ያስጠይቃሉ። ለምን የሚል ጥያቄ ለምን ይሌ ላይ? ምክንያቱም ዞር ዞር ብላችሁ ስትመለከቱ ዛጋም እግዚአብሔር ሲሰራ ታያላችሁ፣ ዛጋም እግዚአብሔር የሰው ህይወት ሲለውጥ ታያላችሁ፣ ዛጋም እግዚአብሔር የሆነ ነገር ሰርቶ ድንገት ሲመሰክርም ለእናንተም ሲነግርም ታያላችሁ። የሰው ህይወት ሲለወጥ፣ አገልግሎቱ ሲለወጥ፣ ስራው ሲለወጥ፣ የሆነ ነገር ሲያደርግለት እየቀናችሁ አይደለም የምትሉት እኮ ለዛ ሰው ስለሆነው ነገር እግዚአብሔር ይመስገን። ግን ያን ሰው ስታዩ የእናንተ ህይወት ይታያችኋል። እናንተን ክትትመለከቱ ግን ለምን ጌታ ወይ ለምንድነው እንደዚህ መሆኑ? የእኔ የመከራው ቀን አያልፍም ወይ? የእኔ ጨለማ አይነጋም ወይ? ለምንድነው እንደዚህ መሆኑ? ለምንድነው የሚያጋጥመኝ? ወይ ደግሞ እንደዩ ምርር ስትሉ ደግሞ እግዚአብሔር ወይ ከኔ ሌላ ሰው አታውቅም ወይ? እንደዛ ንክርክር እንደ ልጅ እንከራከራለን አይደል? እግዚአብሔርን እኔም ብያቃል። አንዳንድ መንገዶች እንላችሁ፣ አንዳንድ ደግሞ መንገድ አለ። ምን ብትሉበት መሰላችሁ? ዝም ብላችሁ ምህረቱን፣ ቸርነቱን፣ ሁሉን ቻይነቱን፣ እግዚአብሔርነቱን ከእናንተ ምንም ነገር ሳይፈጠር እንደውም በዛኛው መንገድ እያላችሁ በጣም አጥብቃችሁ ትጸልያላችሁ፣ ትጾማላችሁ፣ እግዚአብሔርን በመፍራት ትመላለሳላችሁ። ግን ህይወት ፈቅ አይልም። በዛኛው መንገድ፣ በዛኛው ሁኔታ፣ በዛኛው ሲቹዌሽን ማለት አንዳንድ ጊዜ ለክርክር ታቀርባላችሁ። ጸልያለሁ እኮ የምትለውን ነገር እኮ አድርጌያለሁ፣ ያልከኝን እኮ ፈጽሜያለሁ። ለምንድን ነው በህይወቴ የሚሆነው? እንደውም ያኔ ታውቃለህ፣ ብዙ ሰው ሲጎድል ነው ብርቱ፣ ሲያጣ ነው ብርቱ፣ እጁ ላይ ሲጠፋ ነው ብርቱ የሚሆነው። የሚጸልየው፣ የሚጾመው፣ ቸርች የሚሄደው የሆነ ችግር ሲያጋጥም የሆነ መንገዱን ላይ የሆነ ኦብስታክል ሲመጣ አልለወጥ ሲል ነው። እንደውም ብዙ ሰው ለጸሎት የሚተጋው በተለይ አበሻው በሰላሙ ጊዜ እኮ አይደለም፣ በጭንቁ ጊዜ እንደውም ብርቱ ነን። እንደዛ ብርቱ የሆነን እግዚአብሔር እንከራከረዋለን። ይሄው ጸልዬ የለም ወይ? ይሄው ጾሜ የለም ወይ? ይሄ ሁሉ አድርጌ የለም ወይ? ለምንድን ነው ህይወቴ እንደዚህ የሆነው? ለምንድን ነው ማልለወጠው? ለምንድን ነው ህይወቴ ማይለወጠው? ለምንድን ነው ኑሮዬ ማይለወጠው? ለምንድን ነው ፈቅ ማልለው? ለምንድን ነው የኔ ሌሊት ማይነጋው? ለምንድን ነው ማላመሰግነው? ለምንድን ነው የሚል ጥያቄ እንደውም በዛ መንገድ ትጠይቁና አንዳንድ መንገድ ደግሞ አለ። እንደ ዳዊት እንደ እኔ ማንኝ የምትሉበት ለምንድን ነው ያሰብከኝ? ምን አርጌልኝ? እንደውም ብርቱ የነበርኩት ትናንት ነበር። ብርቱ የነበርኩት በዛኛው ህይወት ነበር። ስጸልይ ስጾም የነበረው በዛኛው ህይወት ነበር። አውጣኝ ብዬ ስጮህ የነበረው በዛኛው ህይወት ነበር። በዚህኛው ህይወት እኔ ምን አርጌ፣ ምን ኮንትሪቢዩት አርጌ፣ ምን ኖሮኝ፣ ምን ከኔ ተገኝቶ ዳዊት እንዳለ ረምን ማነኝ ቤቴ ምንድን ነው እንዳለ። አንዳንድ መንገዶች ደግሞ እንደዛ ይሆናል። እግዚአብሔርን ሰሞኑን ምን ሰመስን እንደነበር ታውቃላችሁ? ለምን አረክልኝ፣ ምን አርጌ፣ ለምን አጨኝ፣ ለምን እድል ሰጠኝ፣ ለምን ምትወደኝ ማለት ምን አርጌ እኔ ምን ኖሮኝ እኔ ከአንተ እኔ ከአንቺ ምና እኔ አላቅም የእናንተ ነው። ያው ቅድም እንዳልኳችሁ ነው። አንዳንድ መንገድ እንደዛ ነው። አንዳንድ መንገድ እንደዚህ ነው። አንዳንድ ጊዜ እንደዛ ነው። አንዳንድ ጊዜ በየትኛው መንገድ እንዳላችሁ አላቅም። አንድ ነገር ግን በዚህ ማታ ልነግራችሁ ፈልጋለሁ። መጽሐፍ ቅዱስ ሁልጊዜ እግዚአብሔር መልካም ነው። እውነቱን እኮ አንተ እኛም አናውቀውም የሚለው አረኛ አናውቀውም። እኔ በዛኛውም ህይወት አለፍ ያለው በዚህ በትንሹም በተረዳ ህይወት አለው ትንሽ ረድቶኝ ትንሽ ፈቀቅ አድርጎኝ ትንሽ የለመንኩትን ተቀብዬ በዚህ መንገድ ስኖር እንደውም ብዙ ኮንትሪቢዩት አድርጌ አይደለም። ጨልሞባችሁ ከሆነ ይነጋል። የለም ያላችሁት ነገር ይመጣል። ስለ እናንተ አይደለም፣ ስለ እሱ ታማኝነት ሲል ያደርገዋል። የማንንም ፊት አይቶ የማያዳላ እግዚአብሔር ማንን በረሳበት ይረሳል? ማንን በተወበት ይተዋል? ይኸውልህ እኛ እንኳን ታማኝ ሆነን መቀጠል ባንችል ታማኝ የሆነው አምላክ ስለ ተናገረውና ስለ ታማኝነቱ ሲል ወዳጆቼ ወይ እግዚአብሔር ያስባችኋል። ሞት ይገባኛል ስትሉ ምን እንደሚል ታውቃለህ? በህይወት ትኖራለህ። መሞት አለብኝ ስትሉት ና ለምን መሰለ እግዚአብሔር አንተን አይደለም የሚያየው። እግዚአብሔር ስለተናገረው ቃል ነው ታማኝ። በህይወታችሁ ምን ብሏችሁ እንደሆነ አላቅም። እኔ በህይወቴ ጅማሬ ገና በህይወቴ እንጭጭ ላይ ምንም በሌለበት በባዶ ሜዳ ምንም ሳላይ እንደውም ደግሞ ከተወሰኑ አመታቶች በፊት ዋጋ እየከፈልኩ ነው በምልበት ጊዜ እንኳን ስጮ አሰማኝም ያልኩት እግዚአብሔር ዛሬ ላይ እንዴ ቆይ እኔ ለምን እስከምል ድረስ በትንሹ ወዳጆቼ ሆይ እግዚአብሔር አይተውም። ግዴላችሁም፣ እግዚአብሔር አይተዋችሁም።
ሰው ይተዋቹ እግዚአብሔር አይተዋቹ እነተን ነው መላቹ እግዚአብሔር ታማኝ አምላክ ነው ታማኝ ነው እኔ ታማኝ ባልሆንስ አረሱ ታማኝ ነው እኔ በበላሽስ እሱ ታማኝ ነው እኔ በአከተኝስ አረ ታማኝ ነው ግደለኝ ስትለው ታማኝ ነኝ ይላል ታማኝ ነው እሱ አይረሳቹም እሱ ያነገው አለሊቱን ይሄ መከራ ጊዜ ያልፋል ይሄ የችግራቹ ጊዜ ያልፋል ይሄ ጨለማ ጊዜ ያልፋል ልንገራቹ መንፈስ ቅዱስ በልቤም ያመጣውን እግዚአብሔር አነጋው አለው ይላቸዋል አንቺ ከአለት ንቃቃትና ከገደል መትሸሸጊያ ውስጥ ያለ ሽርግቤ ሆይ የዜማ ጊዜ ደረሰ ይላል የዜማ ጊዜ ደረሰ ይላል ለካ የሚደርስ ጊዜ አለ ለካ የሚነጋ ሌሊት አለ ለካ እግዚአብሔር የሚያስብበት ቀን ይመጣል ለካ እግዚአብሔር ያነጋዋል ያነጋዋል የኔ አምላክ ያነጋዋል እንደ ተረሳቸው አይቀርም ያሰባቸዋል ዝም እንዳለ ነገር አይቀርም እግዚአብሔር ያንጎዳጉዳል አረ እግዚአብሔር ዘንበል ይልላቸዋል በቃ ህይወት እንደዚህ ነው ቆይ ለምን ግን ለምን ይያላችሁ ነው መከተሉት አንዳንድ ቀን ላይ ግን ለምን ትላል አንዳንድ ቀን ቆይ ለምን ዝም ሲል ስሚዝል ሲጨለም ግን ለምን ትላል ይነጋል ደሞ የሆነ ቀን ከዛ ደሞ ቆይ ለምን የመጽሐፍ ቅዱስ ላይ ያሉ አባቶች ታሪካቸው ይሄ ነው ይሄው ታሪካቸው ያስባችኋል ያደርግላችኋል እመኑኝ እግዚአብሔር ታማኝ አምላክ ነው I don't know ለማን ይሄንን መልእክት በዚህ ማታ እንድናገር እዛጋ ቁጭ ብዬ ነው ሳስቤ ነበር የጨለመ ጊዜ ረሳህኞ ያላችሁት እግዚአብሔር ያነጋው ቀን ዘንበል ያለ ቀን የጀመረ ቀን በታማኝነቱ የመጣ ቀን እግዚአብሔር ምስክሬ ነው ማለት ከናንተ ተነስተው ሳይሆን ስለ ታማኝነቱ ሲል እግዚአብሔር ያረጋው እና ይሄን ሲያረግ ግን መነሻው ሰው አይደል ጾሜ ጸልዬ እንድትሉን ቆይ ምን ነው ጉዳይ አፋችንን ነው የሚያዘጋ ሳሞኑ ዝም ብላለው በጌታ እየተዝም ይመጣል በቃ ታማኝ ነው አየህ እግዚአብሔር ስለምንም ጉዳይ እኮ አይደለም ስለ ታማኝነት ስለ ተናገረው ማለት ባይዘው የታቃላችሁ እግዚአብሔር በህይወታችሁ ኪዳን ከገባ ከተናገረ አደርጋለሁ ካለ የጊዜ ሁኔታ ነው እንጂ በጊዜው ስታፉ ፔንፉል ያያችሁ እግዚአብሔር የተናገረው ውብ የሚያደርግበት ጊዜ እስከሚደርስ ድረስ ፔንፉል የመረሳት ጊዜ የመተው ጊዜ የጭወት ጊዜ ያታስበኝም ጊዜ ከእግዚአብሔር ጋር የመጣላት ጊዜ ከሰው ጋር የመጣላት ጊዜ ቀናችሁን የማማረር ጊዜ ሁሉም ታጫ ይሆናል እሱ ግን ጊዜውን ያቀዋል እንዴት አድርጎ እንደሚሰራ ያቀዋል አንዳቋለች እንደውም አትታበዩ አለች በቁራት አትናገሩ እግዚአብሔር አዋቂ ነው ስራውን ይመዝናል ስለዚህ አይዟችሁ ከጨለመም ይነጋል የተናገረውን ይፈጽማል አምላካችሁ ታማኝ ነው እስቲ አሜን እንደው የተናገረውን ነገር እስከሚፈጽምላችሁ ድረስ እመኑኝ ሞት አያገኛችሁ ለምለማችሁ ነው የምታልፉት በክብር ታገለግሉታላችሁ በህይወታችሁ ኋላ የነገራችሁን ነገር እግዚአብሔር አንድም ሳያስቀር በህይወታችሁ ይፈጽማል ለዚህ አምላክ ክብር ይሁንለት ሃሌሉያ አሜን